በቅድሚያም አርስተ ዜና የኢትዮጵያ ቃለይት ቤተ ክርስቲያን የደቀ መዝሙርነትና ክርስቲያናዊ ትምህርት መምሪያ ከፒኤል አይ ጋር በመተባበር በመንፈሳዊ አመራር ላይ ያተኮረ ስልጠና ከግንቦት 14 እስከ 17 በኩሪፍቱ ማዕከል መስጠቱ ተገለጸ የኢትዮጵያ ቃለይት ቤተ ክርስቲያን በሙያተኞች አገልግሎት ክፍል የተዘጋጀ ያሰልጣኙ ስልጠና ተካሄደ አገልጋይ መሪነት በሚል ርዕስ በዶክተር ኢያሱ ፈረንጅ የተጻፈው መጽሐፍ ግንቦት 20 ቀን 2015 ዓ.ም በቦሌ አጥቢያ ቃልዮት ቤተክርስቲያን ተመረቀ ጸጋ በላቸው የተባለችው ነዋሪነቷ በሐዋሳ ከተማ የሆነው የአላሙራሙ ለወንጌል ቤተክርስቲያን አገልጋይ ታፍና መወሰዷ ተነገረ የኢትዮጵያ ቃል ህይወት መለኮት መምሪያ የመህቅህማ 25ኛ ዓመቱን በማስመልከት በሳውላ ከተማ ከግንቦት 16-18 ብሔራዊ ጉባኤ ተካሄደ ሶስተኛው የኪነ ጥበባት ምሽት ግንቦት 20 ቀን 2015 ዓ.ም. ተመረጥ በፊሊፒስ ውስጥ ቤተክርስቲያን ዲካይድ መሆኑ ተገለጸ። በኢትዮጵያ ወንጌላዊት መካነ ኢየሱስ በጋምቤላ ሲኖዶስ በቤተል ማህበረ ምህመናን በሙርሌ ጎሳዎች የተሰነዘረባት ጥቃት ዘጠኝ አባላቷ መሞታቸው ተዘገበ። የኢትዮጵያ ወንጌላዊት መካነ ኢየሱስ አዲስ አበባ ሲኖዶስ 14ኛ የካውንስል ስብሰባውን ከግንቦት 18 እስከ 19 ዓ.ም. በኮልፌ ማህበረ ምህመናን አካሄደ። የአንጋፋው የወንጌል አርበኛ አሰፋ ጃቴ ግለ ታሪክ መጽሐፍ በደራሲ ደረጀ በላይነ ተጽፎ ግንቦት 23 ቀን በአይአይሲ ለምረቅ አበቃ ዩጋንዳ የተመሳሳይ ፆታ ግንኙነት ወንጀል የሚያደርገውን ህግ አጸደቀች ቲርፈንድ ና ሮቻ የተባሉ የዓለም አቀፍ ቤተ ክርስቲያን የበጎ አድራጎት ድርጅቶች በተፈጥሮ የአየር ንብረት ጥበቃ ላይ የቤተ ክርስቲያን እገዛ መጠየቃቸው ተገለጸ ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ በየሳምንቱ የሚቀርብላችሁ ዜና ህይወት ነው ከዜና ህይወት ጋር አብሬያችሁም ቆየው እኔ ጽጌ ሬዳ አለሙ ነኝ ከመላው የስቱዲዮ ባለሙያዎች ጋር በቅድሚያም የአገር ውስጥ ዜናዎች የኢትዮጵያ ቃልዊት ቤተ ክርስቲያን የደቀ መዝሙርነትና ክርስቲያናዊ ትምህርት መምሪያ ከፒኤልኤ ጋር በመተባበር የመንፈሳዊ አመራር ዙሪያ ያተኮረ ስልጠና ከግንቦት 14 እስከ 17 በኩሪፍቱ ማዕከል ማካሄዱ ተገለጸ ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተለው ያቀርበዋል እንደ መምሪያው ኃላፊ እንዳቶ አቶ አለማየው ገለጻ ስልጠናውን የኢትዮጵያ ቃሪዎች ቤተ ክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ በመክፈቻ ንግግርና በቡራኬ ከፍተዋል መራ ግብሩ የጀምረው ለዋና ስልጣኞች ስልጠና በመስጠት ሲሆን ይህም በቀጣዮቹ ዓመታት ቁጥራቸው እስከ 1 ሺህ የሚደርስ የቤተ ክርስቲያኒቱ አገልጋይ መሪዎች ለማሰልጠን የተያዘ ውቅድ አካል መሆኑ ታውቋል የስልጠናውን ተካፋዮች ከመላው የቤተ ክርስቲያኒቱ ቀጠናዎችና ከዋናው ጽፈት ቤት ልዩ ልዩ መምሪያዎች የተገኙ ወገኖች መሆናቸው ቸውን አቶ አለማየው በተለይ ለህይወት ቲቪ ተናግረዋል በክርፍቱ ማዕከል በተካሄደው በዚሁ የመጀመሪያ ዙር የስልጠና መርሃ ግብር ላይ 35 ጥንድ የቤተ ክርስቲያኒቱ አገልጋይ መሪዎች ተካፋይ ሆነዋል ይህንን የዋናው አሰልጣኞች ስልጠና ለማስፋትም በቀጣዮቹ ወራት በመላ ሀገሪቱ በሚገኙ ልዩ ልዩ መካከላት መሰል የአሰልጣኞች ስልጠናዎች እንደሚጀምሩም ይጠበቃል ከግንቦት 14 እስከ 17 በክርፍቱ ማከል በተካሄደው በዚሁ ስልጠና የዓለም አቀፉ የመጋበያን አመራር ስልጠና ተቋም ፒኤልአይ መሪ አሰልጣኝ የሆኑት ዶክተር ስኮት ሪች ባለቤታቸው ሎሪ ሪች ዶክተር ተስፋ የተሰማና ባለቤታቸው የዘሮ አበባ እንዲሁም የተቋሙ የቦርድ አባል ሚስተር ጆን በአሰልጣኝነት ተካፍለዋል በስልጠና ወቅትና በመዝጊያው ክፍለ ጊዜም የደቀ መዝሙርትነትና ክርስቲያናዊ ትምህርት መምሪያ ኃላፊ የሆኑት አተል አለማየው አንጅሎና ሌሎች አጋሮች ቸው የተጀመረውን ስልጠና ለቤተ ክርስቲያን እጅግ ጠቃሚ መሆኑንና ከታቅደው አንጻር ከባድ ቢመስልም የራዩ ባለቤት በሆነው በእግዚአብሔር እርዳታ እንደሚሳካ በመግለጽ የሚመለከታቸው አቃላት ሁሉ በሙሉ መሰጠት እንዲረባረቡ ጥሪ አቅርበዋል የኢትዮጵያ ጋሌት ቤተ ክርስቲያን የማዕተኞች አገልግሎት ክፍል የተዘጋጀ የአሰልጣኙ ስልጠና ተካሄደ ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተለው ያቀርበዋል ክፍሉ ከግንቦት 21 እስከ 25 ባካሄደው በዚሁ ስልጠና መክፈቻ ላይ የኢትዮጵያ ቃልዮት ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስ ማሞ ጸሎትና መክፈቻ ንግግር አድርገዋል በመልእክታቸውም ከእግዚአብሔር የተካፈልነውን መልክና ባህሪ በስራ መግለጥ እንደሚገባ ለታዳሚዎቹ አሳስበዋል ስልጠናውም ሲቀጥል ስራን እንደ ተልኮ መመልከት ጥሪ አምልኮና አገልግሎት በተሰኙ ርሶች ላይ ለ85 የቤተ ክርስቲያን መሪዎች መጋቢዎችና ነጋዴዎች የአሰልጣኞች ስልጠና ተሰጥቷል በዚህ ስልጠና በብሉና አዲስ ጊዳ መጽሐፍ ቅዱስ አስተምሮ ላይ በመመስረት የስራ ምንነት አላማ በአሰራር ወቅት ልንከተላቸው የሚገቡ መርሆች የደንበኞችና የሂሳብ መዝገብ አያያዝ ዋጋ ትመና የገንዘብ የጊዜና የሰዋብት አስተዳደር የስራ አጥነት መንስዎች የስኬት መሰረታውያን ና እንደ ክርስቲያን ሰርቶ ለበረከት በመሆን ረዕሰ ጉዳዮች ላይ ትምህርት ተሰጥቷል በቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮችም ጭምር እንዴት ተግተው መስራት እንዳለባቸው እንዴት ትርፋማ ህይወት መኖር እንዳለባቸው እንዴት ለሌሎች ለበረከት መትረፍ እንዳለባቸው የሚያሳይ መጽሐፍ ቅዱሳዊ መሰረት ያለው ትምህርት እንደሆነ ለመረዳት ችለናል ስልጠናውን የሰጡት በኢንተርናሽናል ክርስቲያን ሚኒስትሪ በሥነ መለኮት ትምህርት ቤቶችና በገበያ ስፍራ መሪዎችን ደቀ መዛሙርት በማድረግ የአገልግሎት የ45 ዓመታት ልምድ ያላቸው ዶክተር ፊሊፕ ከር እንዲሁም በዚሁ መስክ ከ16 ዓመታት በላይ የአገልግሎት ልምድ ባላቸው በዶክተር ሬንታሪድ ቶምሰን ና የሙያተኞች ክፍል አስተባባሪ በሆነው በወንድም ዮሴፍ በቀል አማካኝነት ነው በእነዚህ ቀናት ከወንጌላያን አብያተ ክርስቲያናትና ከተለያዩ ሚኒስትሪዎች በተለይም ከወንጌላዊት መካነ ኢየሱስ ከመሠረተ ክርስቶስ ከታላቁ ተልቆ ከሶፈስ አፍሪካ ከኤቫሱና ከመላዊ ቃልዊት መዋቅሮች የተውጣጡ ተሳታፊዎች በስልጠናው ላይ ተገኝተዋል ተሳታፊዎቹ ስልጠናውም ህይወት ለዋጭ መሆኑም ሲመሰክሩ ተደምጠዋል በመጨረሻ ስልጠናውም ሙሉ በሙሉ በመከታተል ለተሰጣቸው የመመዘኛ ፈተና 8 ከመቶና ከዚያም በላይ ላመጡ ተ ተሳታፊዎች የምስክር ወረቀት ተበርክቶ የመርሃ ግብሩ ፍጻሜ ሆነዋል። አገልጋይ መሪነት በሚል ርዕስ በዶክተር ኢያሱ ፈረንች የተጻፈው መጽሐፍ ግንቦት 20 ቀን 2015 ዓ.ም. በቦሌ አጥቢያ ቃለዩት ቤተክርስቲያን ተመረቀ ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች። በለቱ እንድም ሽመልስ ሳይሌ መድረኩን ያጋፈረ ሲሆን የቤተ ክርስቲያኒቱ ወጣቶች ደግሞ የአምልኮ ክፍለ ጊዜውን መርተውታል በመቀጠልም ታደሉ ዓለም ነው በዝማሬ ካገለገለች በኋላ ክቡር ዶክተር ሽፈራ ወልደ ሚካኤል ቃል እግዚአብሔርን አካፍለዋል በመልእክታቸውም ቤተ ክርስቲያን የጋንም ደጆች ሳይቋቋሟት ጥሳ መውጣት ትችል ዘንድ ሁለት ነገሮችን ማሟላት ይኖርባታል ይኸውም ትምህርት ማስተማርና ለእግዚአብሔር መንግስት ምሳሌ የሚሆኑ መሪዎችን ማፍራት ነው ብለዋል በመራ ግብሩ ኩሌታ ላይ ዶክተር አለማየው አብተ ገብርኤል ና እህት ተፈራ አጠር ያላይ መጽሐፍ ዳስስ አቅርበዋል መጽሐፉ ለመጽሐፍ ቅዱስ ኮሌጆች ለሰንበት ትምህርት ቤቶችና ለአመራር ስልጠና ፕሮግራሞች ያለው ፋይዳ ከፍተኛ መሆኑን ተናግረዋል ይህን ተከትሎም ጸሐፊው ዶክተር እያሱ ፈረንጅ በስራቸው እገዛ ያደረጉላቸውን የተለያዩ ወገኖች በመዘርዘር ምስጋናቸውን አቅርበዋል የኢትዮጵያ ቃለዊት ምክትል ዋና ጸሀፊ የሆኑት ዶክተር ኤርሚያስ ማሞ መጽሐፉን በይፋ መርቀው በመክፈት ከጸለዩ በኋላ የመርሃ ግብሩ ፍጻሜ ሆኗል ጸጋ በላቸው የተባለችው ነዋሪነቷ በዋሳ ከተማ የሆነው የአላሙራ ሙሉ ወንጌል ቤተ ክርስቲያን አገልጋይ ታፍና መወሰዷ ተነገረ ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች ድርጊቱ የተፈጸመው ግንቦት 15 ቀን 2015 ዓ ም ሲሆን ድርጊቱን የፈጸመው በወቅቱ የከተማው ከንቲባ የግል ጠባቂ የሆነው ኮንስታብል የኋላ መብራት ወልደ ማርያም መሆኑ ተነግሯል ወጣቷ የዳሽን ባንክ ዋርክ አካባቢ ሰራተኛ ስትሆን ጸጋ ይህ ዜና እስከተጠናከረበት ድረስ እንዳልተገኘች በስፋት እየተነገረ ይገኛል ቤተሰቦቿ በበኩላቸው ጉዳዩን ለህግ በማሳወቃቸው የፍርድ ቤት መጥሪያ ወጥቶ ግለሰቡ በህግ ቁጥጥር ስር እንዲውል ጥረት ቢደረግም እስካሁን የተለየ ነገር እንደሌለ ገልጸዋል አንድ የቅርብ ቤተሰብ አባል ለክርስቲያን ቲዩብ እንደገለጹ ጸጋ ግንቦት 15 ከስራ እንደ ወጣች በግለሰቡ ታግታ መወሰዷን ተናግረው ከዚህ በኋላ አከራዋ ወደ ቤተሰብ ደውለው ቤት አለማደሯን መስማታቸውን ገልጸዋል ግለሰቡ አያይዘውም ወጣቷ ወደምትሰራበት ዳሽን ባንክ ዋርካ አካባቢ ቅርንጫፍ በመሄድ ሲጠይቁ መታገቷ እንደሰሙ ተናግረዋል ቀደም ሲል በታጋቿ ቤተሰቦች ና ላይ ሲዜታ የቆየው አፋኙ ኮንስታብል የኋላ መብራት ወልደማርያም በቁጥጥር ስር ለማዋል መጥሪያ ከመዘጋጀቱ በተጨማሪ የቤተ ክርስቲያን መሪዎች ጨምሮ ሌሎች ተሰሚነት ያላቸው ግለሰቦች በማካተት በሽምግልና ለመደራደር ተሞክሮ እንዳልተሳካ ወላጆች ተናግረዋል የሐዋሳ ከንቲባ ጉዳዩ እንደሰሙ ግለሰቡን በስራው እንዳይቀጥል መንግስት ያስታጠቀውን መሳሪያ እንዲፈታ ና በተገኘበት እንዲያዝ ደብዳቤ ለፖሊስ ኮሚሽን ደብዳቤ መላካቸውን ታውቋል ፖሊስ በመግለጫው ተፈጸመ በተባለው ወንጀል መሰረት ተጠርጣሪው በቁጥጥር ስር ለማዋል ክትትል እያደረገ እንደሚገኝ ገልጾ ከጠለፋ ወንጀል ጋር የተጠረጠሩ ስድስት ሰዎች በቁጥጥር ስር አውያለው ማለቱ ታውቋል ይህች የአላሙራ ሙሉ ወንጌል ቤተ ክርስቲያን አገልጋይ እጮኛ እንደነበራትና በቤተክርስቲያን ክርስቲያን የሚሰጠውን የጋብቻ ትምህርት ተምራ በመጨረስ ትዳር ለመመስረት በመዘጋጀት ላይ እንደነበረች ታውቋል በአዋሳ ከተማ ያለ አሙራ ሙሉ ወንጌል አማኞች ቤተ ክርስቲያን አገልጋይ የሆነችው ወጣት በመንፈሳዊ ህይወቷ የተመሰከረላ ጌታን የምትወድ የዝማሪ ጸጋን የታደለች ና በሁሉም ዘንድ የምትወደድ እህት እንደሆነች የቤተ ክርስቲያን ምንጮች መመስከራቸውን ዘገባው ያስረዳል ተጠርጣሪውን በቁጥጥር ስር ለመዋል ህብረተሰቡ ከጉዳዩ ጋር የተያያዘ ጥቆማዎችን በ 096454677 እና በ0969 እንዲያሳውቅ ፖሊስ የትብብር ጥሪ አቅርበዋል። የኢትዮጵያ ቃል ህይወት የሥነ መለኮት መምሪያ መቅህማ 25ኛ ዓመቱን በማስመልከት በሳውላ ከተማ ከግንቦት 16 እስከ 18 ብሔራዊ ጉባኤ ተካሄደ ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርበዋል በመክፈቻው ላይ የሳውላ ከተማ ከንቲባ የሆኑት አቶ ኤርሚያስ ወሰኔ ና ምክትል ከንቲባው አቶ ንጋቱ ተፈሪ የእንኳን ደና መጣችሁ መልእክት ካስተላለፉ በኋላ የአገሪቱ መሪዎችን በመወከል ተንበርክከው ተጸልዮላቸዋል በስልጠናው ቆይታ ወቅት የኢትዮጵያ ቃልዮት ምክትል ዋና ጸሐፊው ዶክተር ኤርሚያስ ማሞና የደቡብ ምዕራብ መሀል ቀጠና ጸሐፊ አቶ ጣሰው ጫፎ ለታዳሚው የእግዚአብሔርን ቃል አካፍለዋል ከሰበታ ከተማ ዲማ ቃለ ህይወት ቤተ ክርስቲያን የተጋበዘችው እህት አለሚቱ በላይ ነህ ካለም ገና ቤተል ቃል የተጋበዘችው እህት አለሚቱ አበበ እንዲሁም ከሳውላ ቁጥር አንድ አጥቢያ ቃልዮት የመጣው ወንድም ታሪኩ ተሾመ በዝማሬ አገልግለዋል በተለይ የህት አለሚቱ አበበ የህይወት ምስክርነት የስልጠናውን ታዳሚ የሚያንጽ እንደነበርም ተነግሯል በመቀጠልም የኤስአይም ኢትዮጵያ ሚኒስትሪ ዳይሬክተር አቶ ነብዩ ሀይሌ ለታዳሚው ሰላምታ አቅርበዋል የስልጠናው አስተባባሪ ወንድም ጌታውን ዱናሎ እንደተናገረው በኢትዮጵያ ቃል በስነ መለኮት መምሪያ ስር የሚገኘው መጽሐፍ ቅዱስን በህብረት የማጥናት ወይም መቅህማ ክፍል በጎፋ ዞን ሳውላ ከተማ ባዘጋጀው በዚሁ ስልጠና ላይ በአሰልጣኝነት የተሳተፉት ዶክተር ወንድሙ አበበ ና መጋቢ ቴዎፍሎስ ተስፋዬ መሆናቸው ታውቋል በተንቀሳቃሽ ወንጌላውያን ረገድ መጋቢ ቴዎፍሎስ ተስፋዬ ጋድስ ፋርም ወይም የእግዚአብሔር እርሻ በሚል ርዕስ መጠነ ሰፊ መልእክት አስተላልፏል ዶክተር በኩላቸው ቤተ ክርስቲያን ለእግዚአብሔር ቃል ትኩረት በመስጠት ማገልገል ያለባት ለምን እንደሆነ የሚያብራራ መጽሐፍ ቅዱሳዊ መልእክት አስተላልፈዋል መጋቢ ማርቆስ አበበ የውይይት አጀንዳዎችን በማቅረብ የልምድ ልውውጥ ክፍለ ጊዜውን እንደመሩም ተገልጿል በመቀጠልም አባቶችን ጋቢ አልብሰው በመባረክ ልዩ የባርኮት ክፍለ ጊዜ ተካሂዷል በመጨረሻም ስምንት ነጥቦች ያሉት የአቋም መግለጫ ተዘጋጅቶ ከቀረበ በኋላ የስልጣናው መራ ግብር ፍጻሜ መሆኑን የመቀይ ማስተባባሪ ወንድም ጌታውን ዱናሎ በተለይ ለይወት ቲቪ ተናግረዋል ሶስተኛው የኪነ ጥበብ ምሽት ግንቦታ ያቀን 2015 ዓ ም በፊልጵስ ቤተ ክርስቲያን ሊካሄድ መሆኑ ተገለጸ ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርበዋለች እንደ አስተባባሪዋ እንደ ዶክተር ሆሊ አሉላ ገለጻ የፊታችን ማክሰኞ የሚካሄደው የዚሁ የጥበብ መሰናዶ አላማ ወንጌልን በጥበብ አዋስቶ ለታዳሚዎች ማቅረብ ነው ይህ የኪነ ጥበብ ምሽት የሚካሄደው ከስካይላይት ሆቴል ጀርባ ከሺ ባህል ምግብ ቤት አጠገብ በሚገኘው በፊሊጵስዎስ ቤተ ክርስቲያን አመሻሽ ላይ 11 ሰዓት ጀምሮ ሲሆን ፍላጎቱ ያላቸው ታዳሚዎች በስፍራው እንዲገኙ ጥሪ ቀርቧል ቤተ ክርስቲያኒቱ የኪነ ጥበብ አቅም በመረዳት በጥበብ ውስጥ ያለውን እምቅ ሀይል ለወንጌል ስርጭት በመጠቀም ቅዱሳንን አስታጥቃ የእግዚአብሔርን መንግስት ለማስፋት አቅዳ በመንቀሳቀስ ላይ እንደምትገኝ ዶክተር ሆሊ ተናግረዋል እንደ ዶክተሯ ገለጻ ቤተ ክርስቲያን ጥበብ ለወንጌል ከፍተኛ አገልግሎት እንደሚሰጥ በማመኗ መሰል ምሽቶችን ተጠናክሮ እንዲቀጥሉ ባለሙያዎችን በመጋበዝ ና ሁኔታዎችን በማመቻቸት ድርሻዋን እየተወጣች ትገኛለች የፊልጵስዩስ ቤተ መጋቢ የሆኑት መጋቢ እንዳልካቸዋዝ ወጣቶች ባላቸው ክሎት መክሊት እግዚአብሔርን ሊያገለግሉና ቤተክርስቲያን በረከት ሊሆኑ እንደሚገብ አሳስበው በእለቱ በተዘጋጀው የኪነጥበብ ጥበብ ምሽት ላይ ህዝቡ እንዲታደም ጋብዘዋል የዜናውን ዝርዝር የላከልን ጋዜጠኛ ዳንኤል ጌትነትን በዝግጅት ክፍላችን ስም እናመሰግናለን የኢትዮጵያ ወንጌላዊት መካነ ኢየሱስ የጋምቤላ ሲኖዶስ የቤተ ማህበር ምዕመናን በሙርሲ ጎሳዎች በተዘነዘረባቸው ጥቃት ዘጠኝ አባላቷ መሞታቸው ተገለጸ በኢትዮጵያ ዴሊ ኒውስ ዋዜማ ሬዲዮ እንደዘገበው ባለፈው ሰኞ በማህበረሰብ ምዕመናኑ ላይ ይህንን ጥቃት የሰነዘሩት የደቡብ ሱዳን የሙር ሌጎስ አባላት ናቸው ከሳምንት በፊት የተሰነዘረው በዚሁ ጥቃት መሳሪያ የታጠቁት የሙር ሌጎስ አባላት ወደ ቤተ ክርስቲያን ቅጥር ግቢ በመዝለቅ አምልኮ ለመታደም የመጡትን 2700 አባላትን በመክበብ ተኩስ ከፍተዋል የደቡብ ሱዳን የሙር ሌጎሳዎች አላማ ህጻናትን አግቶ መውሰድ ቢሆንም ህዝቡ ግን በእንቢታ ግብ ግብ በመፍጠሩ አንድ ህጻን ልጅን ጨምሮ የማቹች ቁጥር ዘጠኝ ደርሷል የጋምቤላ ክልላዊ መንግስት ጥቃቱን አስመልክቶ ባወጣው መግለጫ በጥቃቱ ክፉኛ የቆሰሉ ሰዎች የጋምቤላ ሆስፒታል የህክምና እርዳታ እየተደረገላቸው መሆኑን ገልጸዋል ይሁንና በጥቃቱ ስለተጎዱ ሰዎች ቁጥርና ምናልባትም ታግቶ የተወሰዱ ህጻናትን ስለመኖራቸው የሰጠው አንዳችን መረጃ የለም ተብሏል የደቡብ ሱዳኖች ታጣቂ ሙርሌ ጎሳ አባላት በየጊዜው ድንበር አልፈው በመግባት ተመሳሳይ ጥቃት እየሰነዘሩ ህጻናትን አፍነው እንደሚወስዱም ዘገባው አስታውሷል የኢትዮጵያ ወንጌላዊት መካነ ኢየሱስ አዲስ አበባ ሲኖዶስ 14ተኛ የካውንስል ስብሰባውን ከግንቦት 18 እስከ 19 2015 ዓ ም በኮልፌ ማህበር ምእመናን አካሄደ ሪፖርተራችን አሸናፊ ወልደ ዮሐንስ እንደሚከተሉ ያቀርበዋል በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 23 ላይ ባለውና በወንጌል ማኅበርተኛ ሆን ዘንድ ስለ ወንጌል ሁሉን አድርጋለሁ በሚለው መርህ ቃል የተመራው የካውንስሉ ስብሰባ በሲኖዶሱ ስር ካሉ 33 ማኅበረ ምዕመናት ሪፖርት ሰምቷል በሲኖዶሱ ማኅበረ ምዕመናት ውስጥ የወንጌል ተልኮ ላይ የሚያበረታታ እንቅስቃሴ መኖሩና በፋይናንስ አቅም ራስን ከማጎልበትም አንጻር የተከናወኑ ተግባራት በሪፖርቱ ላይ ተካተዋል የአገልግሎት ጊዜያቸውን ባጠናቀቁ የሲኖ ኖዶሱና አገልግሎት ክፍል መሪዎች ምትክ ካውንስሉ ሌሎች መሪዎችን የመረጠ ሲሆን አንዲት ስብከት ጣቢያም ወደ ማህበረ ምዕመናንነት እንድታርግ ውሳኔ አሳልፏል ከዚህ ጋር በተያያዘም በመራ ግብሩ ላይ በሰኔ ወር የሚደረገውን ብሔራዊ መጽሐፍ ቅዱስ ሳምንትን ክብረ ባህልን የተመለከቱ ገለፃዎችና የቁሳቁስ ስርጭትም ተደርገዋል አንጋፋው የወንጌል አርበኛ አሰፋ ጃቴ ግለ ታሪኩ መጽሐፍ በደራሲ ደረጀ በላይ ነ ተጽፎ ግንቦት 23 ቀን በአይሲአይቲ ለምረቃ መብቃቱ ተነገረ ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርበዋል ከ1940 ዓ ምህረት ጀምሮ በኢትዮጵያ የወንጌል አገልግሎት ታሪክ ጉል አሻራ ያሳረፉት አቶ አሰፋ ጃቴ ግለ ታሪክ መጽሐፍ በርካታ የቤተ ክርስቲያን ተወካዮች አባቶችና የሥነ ጽሑፍ ወዳጆች እንዲሁም ቤተሰቦቻቸው በተገኙበት ምረቃው የተካሄደ ሲሆን በርካታ የወንጌል ፍሬዎቻቸውና የቤተ ክርስቲያን አገልጋዮችም በዕለቱ ተገኝተው ስለ ወንጌላዊው አገልጋይ ፍሬያማ ህይወት እማኝነታቸውን ሰጥተዋል አቶ አሰፋ ጃቴ የቃሌዎት ቤተ እናቶች አንዷ የሆኑት ወይዘሮ ሀከላ ልጅ ሲሆኑ ከተገኙባት ቃሌዎት ቤተ አልፈውም በፓፕቲስት ሚሽን በማገልገል ዛሬ በሀገራችን ውስጥ ካሉት አብያተ ክርስቲያናት መካከል በአንጋፋነት የሚጠቀሱት የብርሃነ ወንጌልና ብርሃነ ክርስቶስ ቤተ ዛሬ ለደረሱበት ደረጃ ትልቅ ሚና ተጫውተዋል ወደ ሆሳና በተመለሱበት ወቅትም ሳና እናት ቃሌዎት ቤተ በቤታቸው ውስጥ እንድትጀመር ያደረጉ ጉምቱ አገልጋይ መሆናቸውን በመርሃ ግብሩ ላይ ከደቡብ ሸዋ ቀጠና ቃሌዎት ቤተ ክርስቲያን ተወክለው የመጡት አቶ ፍላቴ ተናግረዋል በመቀጠልም የብርሃነ ክርስቶስና የብርሃነ ወንጌል ቤተ ክርስቲያን ተወካዮች ፓስተር ከበደ ጎንፋ እና ፓስተር ንጉሴ ንግግር ያደረጉ ሲሆን ተወዳጆቹ የወንጌል አገልጋዮች ፓስተር ስሜ አደሰ ና ወንድም ንጉሴ ቦልቻም የመጽሐፍ ግምገማ በማድረግና የእግዚአብሔርን ቃል በማካፈል አገልግሏል በመጨረሻም አቶ አሰፋ የምስጋና መልእክት አስተላልፈው መጽሐፉ ተመርቆ መራ ግብሩ ተጠናቋል ውድ ተመልካቾቻችን አሁን ደግሞ ወደ ውጭ ሀገራት ዜናዎች አልፋለሁ ዩጋንዳ በተመሳሳይ ፆታ ግንኙነት ወንጀል የሚያደርገውን ህግ አጸደቀች ሪፖርተራችን አልፋ ጸጋይ እንደሚከተለው ታቀርበዋለች የሀገሪቱ ፕሬዝዳንት ዩዌር ሙሴቬኒ ፊርማቸውን ያኖሩበት የረቂ ቃዋድግ ተመሳሳይ ፆታ ግንኙነትን የሚፈጽሙ ሰዎችን ሁሉ በእድሜ ልክ የሚያስቀጣ እንደሆነ ታውቋል ይህ ጉዳይ የሀገሪቱ ባህል የሚጻረር እንደመሆኑ በአንዳንድ ሁኔታዎች ደግሞ የሞት ቅጣትን ሊያስከትል እንደሚችል ተነግሯል ረቂቅ ቁ ባለፈው መጋቢት ወር ላይ በሀገሪቱ ምክር ቤት አባላት ተቀባይነት ያገኘ ሲሆን ማሻሻያ እንዲደረግበት ለፓርላማ ቀርቦ ነበር ቀደም ሲል ቀርቦ በነበረው እግ ላይ ማንኛውም ራሱን በተመሳሳይ ፆታ ግንኙነት አፍቃሪነት የመደበ ወይም የፆታ ለውጥ ያስደረገ እንዲሁም ከዚሁ ጋር በተያያዘ ዝርዝር ውስጥ የሚካተት የፆታ ዘንባል ያለው ዜጋን ሁሉ ወንጀለኛ የሚያደርግ ነበር ሆኖም ግን ፕሬዚዳንት ዩዌር ሙሴቬኒ ይህ ሰዎች እንዲታሰሩ ና በአካላዊ ገጽታቸው ብቻ እንዲከሰሱ ያደርጋል ሲሉ ሳይቀበሉ ቀርተዋል ፕሬዚዳንቱ ረቂቅ ህጉ እንዲሻሻል ወደ ፓርላማ መልሰውት ነበር በዚሁ መሰረት ተሻሽሎ አሁን ላይ የቀረበው ረቂቅግ የተመሳሳይ ፆታ ግንኙነት ወንጀልነት ወንድ ከወንድ ጋር በሚደረግ ወሲባዊ ድርጊቶች ላይ የተወሰነ ሆኗል ይህንን ህግ ተላልፈው የተገኙ እስከ እድሜ ልክ ይጠበቅባቸዋል ለከባድ ወንጀሎች ማለትም ወሲባዊ ጥቃት በህጻናት ላይ በአካል ጉዳተኞች እንዲሁም ተጋላጭ በሆኑ የህብረተሰብ ክፍሎች ላይ በሚፈጽሙበት ጊዜ አለም የጥቃት ሰለባዎቹ ለእድሜ ልክ ህመም የሚዳርጉ ከሆነ በወንጀል ፈጻሚ ላይ የሞት ቅጣትን ይደነግጋል ማህበረሰቡ በህፃናት ወይም በሌሎች ተጋላጭ በሆኑ የህብረተሰብ አባላት ላይ ማንኛውም አይነት የተመሳሳይ ጾታ ጥቃት በሚያዩ አለያም በሚሰሙበት ጊዜ ለባለስልጣናት ማሳወቅ እንደሚጠበቅባቸው ቢቢሲ ዘግባል በምስራቅ አፍሪካዊቱ ሀገር ጋንዳ የተመሳሳይ ጾታ ቀድሞም ህገወጥ ተደርጎ ነው የቆየው ይህ ህግ ከህገ ወጥነቱ አልፎ ነገሩን ወንጀልና በተራዘመ እስር የሚያስቀጣ ያደርገዋል ምዕራባውያን ሀገራትና ተቋማት በተመሳሳይ ፆታ ግንኙነት ጉዳይ በዩጋንዳ ፓርላማ የተላለፈውን ውሳኔ ሲቃወሙና ፕሬዚዳንቱ እንዳይፈርሙ ሲያሳስቡ እንደነበር የሚዘነግ አይደለም ቲርፈንድ ሮቻ የተባሉ ዓለም አቀፍ ክርስቲያናዊ የበጎ አድራጎት ድርጅቶች በተፈጥሮ የአየር ንብረት ጥበቃ ላይ ቤተ ክርስቲያንን እገዛ መጠየቃቸው ተገለጸ እንደ ድርጅቱ ገለጻ የዓለም የአየር ንብረት በመቀየር የአካባቢ ጥበቃን ማረጋገጥ ቤተ ክርስቲያን አንዱ ታላቅ አድራዋ ነው ምድር መጠበቅና መንከባከብ እግዚአብሔር ለቤተ ክርስቲያን ከሰጣቸው ታላቅ አደራዎች አንዱ እንደመሆኑ በዚህ መክሊቷ ሰርቶ አደራዋን መወጣት ይጠበቅባታል ብለዋል ድርጅቶቹ በመንግስታት መካከል የሚደረጉ ጦርነቶች በርካታ ከባባድ ኢንዱስትሪዎችና ተሽከርካሪዎች ወደ ከባቢ አየር የሚለቁት መርዛማ ጋዝ ከጊዜ ወደ ጊዜ እየጨመረ መምጣቱ ምድርና መላውን የሰው ልጅን ለመከራ በመዳረግ ላይ እንደሚገኝም ገልጸዋል እንደ ድርጅቱ ገለጻ ኢትዮጵያን ጨምሮ በሶማሌና በሌሎች ሶስት ዓለም ሀገራት የታዩ ድርቆች የሰው ልጆች ታሪክ ውስጥ ባለው ግማሽ ክፍለ ዘመን ታይቶ የማይታወቅ ናቸው ብለዋል ከዚህ በተጨማሪም ባደጉት ሀገራት ጨምሮ በየጊዜው የሚከሰቱ ሰደድ እሳቶችም የዚህ የዓለም ሙቀት መጨመር አሉታዊ ውጤቶች ናቸው ስለዚህ ይላሉ ድርጅቶቹ ለዚህ ቤተ ክርስቲያን ተፈጥሮን በማዳን የምድርን ጥፋት ለመቀነስ በአየር ንብረትም ለውጥና የተፈጥሮ ሀብትን ጥበቃ ላይም ንቁ ተሳትፎ ማድረግ ይኖርባታል ብለዋል ዘገባው የክርስቲያን ፖስት ነው ውድ ተመልካቾቻችን እስካሁን አብረዳችሁ የነበርኩት እኔ ጽጌ ሬዳ አለሙ ነበርኩ ከመላው የስቱዲዮ ባለሙያዎች ጋር ማንኛውም የዜና ጥቁማ ካላችሁ ልታደርሱ ትችላላችሁ እስካሁን አብራችሁ ስለነበራችሁ እጅግ አድርገና አመሰግናለን የሳምንት በለን